در بابان يترارا غارو فكرتن إياس چنقات يمتاو يسونت كبدت لما سوگد سپورت بيتيدا تاقزا كبدت اندتك انس يادرغو بالوا لملكام حساون نادرگيتو مسگانا سايهون أس دنگاج ملاش كفيتو يتبقونو بزابلا يامنتشون كيلوان لما تفات سپورت بيتيدا چو فكرتن كيلوها سايون لبوها بسپورت أسرواات أفتو كالبوان ستا يمتا درغوسي تفاتجن زاري فكرتا وطاتو عديسو فكرينيونا بالوا باندت عرياسر منوري جمروبت عقات عميجن كسوستاندو هيوتا اتشون ديال فاترقوال فكرتا نا بالوا ملكام جو جو بزي سپورت أسري وطات يدنيا جبت بستمج الرشام ياندسو نفسي تفابت ملو زرزر تاريك بزاريو پروغرامات چن تكتاتلون سنلغاب بزناتشو سلا هيوات سلام يسليوت بروغرام تكتاتيو تشاتشن سليوت تي في بيي سامنتو بزي ساعتي زولاچو يميقربو بروغراماتشن اون يجمرال سليوت فرديت ستاباتچون اونتهنيا اونجل تاريكوچن لناتا لتاملكاچوچ بدراما ملكي مناقربو بروغرام يونال يزاريون بروغرام يزنلاچو يقربنو اني بسرات كمچونا هيراني كرمال انجلاي بمهوننو اسكا بروغراماتشن فصامي درس ابراچون لتقويون غابزالن نامسكنال قنو سنيو نو كقنو 10 ساعات اكبابي فكرت بسلك دولا ودبيت بفتنة اندي متا ينقرد شوبالوا تئزازوانا كبرو عصر ساعت كعرباولت اكابي درسة نقرقن ودبيت وسك قبابوالا يزمو دمز اساس زين هونيتا اسكتلو يفكرتان مموت لميو داتنا لمياوك او هلو اس دنگاج مردونم پوليس بابوتو سيگن فكرتا هيوتو عالفوال فكرتا قادم يالج ارفت يمت وزدنجي بفزقم يموتشات مسلم اوناتاوگن فكرتا هيوتو عالفوال بمياس هزن هونيتاگن يموتشو بسو اجنب بر تانك آن ده تقدلج بيزاگيم يهكمن نامر مراود اتقلزم كسراسي ملز بزيونيتا اغنيوات يميلو بالوا مموتوان مكبلاك توتال عصر ساعت لاي دولا تراجين بلو سلكول لپوليس اصايم اونات مهنون بغلس اصايال تاديا عصر ساعت كارباولت دكيك اصيون بيتو يدرسو بال بلكيك اوچيوتو بالا سبو منگر تك ايرم يتدارا غارو موت بچا سايون يالتبك او سلغت امو يميادر غوت افتوتال يفكر تبال بغلي هوتو سكيتا ما بدرارو لاي ملكان بالنا زاري راسا چون چلو كبيت لو طول جو چاچو ترو اباتنو بدلي كسراي هوتو ببزوچ تدناك انتن ياترف بچا سايون لليوچ مكير مكنياتي هنا گروم بالمو يانو تاديا مرماري پوليسو بغلس اميتاي دبك تاريك بتندو چو محال يتطرات رو يالمكنيات النبرم بال تدولو لين نو يمتاو تنبرا لو سوا دولا لتنبرا ودا بيت يمتاو نگرگن بيت بدرس سات موتا نبرا ياگينيات يتبقى سراتينيا مالتم يسوا فكرينيا سپورتا سرلوا مالتنو السونو يقدلا سيالة يقزابالوان سيونة جلو نبرا بات عمامي قربو دمو ليلو من دنو بات فرت يالة فرحات رقت انيا هونو يهي فكرينيا يبفيت سبورت اسريوا اهون دمو بيتاچو است يتبقى ساراتيا هونو ميسراو گلسن يتناگرو نگر لمجمريا گزي پوليسن بزي بيت است عند هونا وسبسب تاريخ اندال انديردو ادركواچوال مندنو گدل كبين يال يالكسال سموان ياقولامت ايترا دميودات يتناگره سلاموتچ سميتو مقوطاطرا قتوت يالقسا نبره حزنون ميگلصونا እንደ ጥበቃ ሰራተኛ ሳይሆን እንደ ፍቅረኛ ወይንም ደግሞ ሀዘኑ በሁለት ሰዎች መካከል እንዳለ ግንኙነት እንደነበረ ግልጽ ነው በርግጥ አውጥቶ የተናገረ የለም ነገር ግን ሁሉም በውስጡ የታዘበውና ለምርመራ ሂደቱ ደግሞ ትልቅ አስተዋጽኦ ያደረገበት ሁኔታ ላይ ተፈጠረው
ነገር ግን ባልየውን ጠርታ ከመጣህ በኋላ እዛው አንቀህ አንተ ነህ ገደልካት ወይንም ደግሞ የሆነ ነገር ያደረካት ብሎ በጣም በጩኸት ያለቅስ ነበረ እንደሚገለውም እየዛተ ነበር የሚያለቅሰው የፖሊስ አባሎች የተጠራጠሩት ግን እውነት ነበር ፍቅርተ በህይወት ያለች በሰላም በፍቅር በርካታ አመታት የኖረችበት ትዳሯ ወልዳ ልጆቿን ለቁም ነገር ያደረሰችበት ህይወቷን ትወደው ነበር ባልና ሚስት እጅግ ይዋደዳሉ ከልጅነት ጀምሮ እንዳባት እንደባልም ሆኖ አሳድጓታል በሚባል ደረጃ ነበር ገና በወጣትነቷ ያወቃት በመሐከላቸው ጸብ ተፈጥሮ ይህን ጎጆ ሽማግሌ ገብቶበት አያውቅም ፍጹም ሰላማዊ ቤት ፍጹም የተረጋጋ ትዳር እንዲኖር ሁለቱም አስተዋጽኦአቸው ከፍተኛ ነበር ፍቅርተ ከመሞቷ አንድ አመት በፊት ነበር ስራ ያቆመችው ከዛ በፊት ከባሏ ጋር ተሰራ ነበር ደከመኝ ብላ ያቆመችው ስራዋ ግን ለበርካታ አመታት አክብራ የሰራች ሲሆን ውጤታማ ሰራተኛ ነበረች ታዲያ ግን ቤቷ ተገላ የተገኘችው ፍቅርተ ማን ገደላት እሚለውን ለማወቅ ምርመራው ቀጠለም የምርመራ ቡድን አባላት ግን ያገኙት ማስረጃ እጅግ አስደንጋጭ ነበር የሟች ፍቅርተ ስልክ በመርማሪው እጅ ገብቶ በስልኩ ውስጥ የነበሩት ፎቶዎች የጽሑፍና የድምፅ መልእክቶች ግን ትልቁን ሚስጥር ዘረገፈ ወጣቱ ስፖርት አሰሪ እንዴት ዛሬ እዚህ ተገኘ ብሎ ለሚጠይቁት ሁሉ መልሱ ግልጥ ብሎ ታየ ባልየውን ገልሃል ብሎ ሲወነጅሎ የነበረው ይህ ግለሰብ ከሚስቱ ጋር ጥልቅ የሆነ ያልተገባ የፍቅር ግንኙነት የጀመሩት ባሏ ጂም እንድትሰራ ካሳመናት በኋላ ነበር የግል ስፖርት አሰሪ የሆነው ይህ ግለሰብ ያኔ ሲተዋወቁ እንደ ሌሎቹ ደንበኞች ሁሉ ቀርቦ ከስፖርት ዓለም ጋር አስተዋወቃት ግን የፍቅርተ ለየት የሚለው ገና የመጀመሪያ ቀን ቀልቡን ያሳበው የፍቅርተን ማንነት ያደር ያላግባብ መቀራረብ መቀላለድ ብቻ ሳይሆን ስፖርት ቤት ብላ ከቤት ወጣ ዘው ስፖርት ቤት ውላ መምጣት ጀመረች ውሏ ሁሉ ከስፖርት አሰሪዋ ጋር ሆነ በመጨረሻ ግን ግንኙነታቸው ወደ ፍቅር መቀየሩ ሳይንስ ደፋሩ ግለሰብ ባሏን አሳምና የጥበቃ ሰራተኛውን አባራ እሱን እንድታስገባ አደረጋት አሁን ፍቅርተ በዚህ ቤት ውስጥ ቀን ከፍቅረኛዋ ጋር ውላ ማታ ከባሏ ጋር ስታድር ነገ የሚመጣባትን ጣጣ ፈጽማ አልጠረጠረችም ለሷ ሁሉም ነገር በድፍረት የተሞላ ብቻ ሳይሆን ንቀት ያለበት አጸያፊ ተግባር ነው የለመደችው ሆነ ስፖርት አሰሪ ፍቅረኛዋ ግን ከሷ ጋር ውሎ ማታ መሰናበቱ ቅርብ ይለውም ባልየው ወደ ስራ ከሄደ ጀምሮ ከስራ እስኪመለስ ድረስ አባወራ ሆኖ ቤት ውስጥ ይፈነጫል እንግዲህ እዛ ቤት ውስጥ ሁለት ሰራተኛ ነበረ ሁለቱ ሰራተኞች በሚኖሩበት ጊዜ ቀንቀን ስፖርት አሰሪዋን ቤት ውስጥ ጥበቃ የሆነውን ሰው ልክ እንደ ባል እንደ ቤቱ አባወራ ይታዘዙት ነበር ማታ ማታ ደግሞ ትክክለኛው ባል ሲመጣ እሱን ይታዘዙት ነበር ይሄንን ነገር ደግሞ ለምደውት እንዲኖሩ ሚስቴዮ አድርጋቸው ነበር ሚስቴዮ ይሄን ነገር ስላስተማረቻቸው እነሱም እንደ ባል ነበር እሱን ሲያስተናግዱት የነበረው በጣም የሚያስገርመው ደግሞ እነዚህ ሁለት የቤት ሰራተኞች ትክክለኛው ባል የቤቱን አባወራ ለአመታት ነው የሚያቆት ለረጅም አመት ነው አብሮት የኖሩት ነገር ግን ስለሚፈሯት የሚካሄደውን ነገር ለመናገር አልደፈሩም ለዘመድም ለጎረቤትም ለሚያውቁት ሰው ሁሉ የዚህን ቤት ሚስጥር ትንፍሽ ሳይሉ ነው የኖሩት ምክንያቱ ደግሞ ምንድን ነው በጣም ይፈሯታል አሳምናቸዋለች እሷ የምትለውን ነገር ብቻ ተቀብለው ለመኖር ስለፈለጉ ነው በኋላ ላይ ግን በፖሊስ የምርመራ ሂደት ላይ ደብቀው የነበሩትን ነገር እንዲናገሩ ግዴታ አጋጣሚው አስገድዷቸው
تلقو بزونا غيرن تناقروال تاديا بهولتو وند فكر تاجبا لزلالم انورا اللو يالتشو لدرارو يال تامن اتشوا فكرتا سياشات دج سياشات بيت باروا سرا بونا ساعتو اللو كفكرين يواغار نوروان بدستا قطلج عندك انجن يتأيك عط إياك إيه كأنكلفوا عنك عط بالوان فتا درشان براتوان إذا كالسوغار نورون دي جمرو سي تأيك عط يرانا قد إش بيهونم لتاك باب باونا تداروان اندمات فتا لتاسر الدو إيامو كرج كانا تلفو جن يفكرين يوان لبنا الساب أميرتا هونوالا جن يتشوم قديتا مفاتات اندال لبات تأنكار راكو عميزو مكراكر جمرم ولكن سوى بلا سبتشو منجد يامت او هساب بلوان بشاسة هون لجوه چوان جمر اندمياسة تات بتاسر الدوم لك ابن الجالم يادرگن غارو اندتك ابرا بومب عندك ان يفن الدال بلا يفراتشو ميستر راسو اندمينا گر بدفرتاسة وقات زبنياسة هون بلوامون اندمي فلقنا اندمي كباو أسرقت ونقرات فكرتا كانت بكانت إيه تتكو عد أبك إنيو سقبتا بچ إنكت مسن بتوها لك نبر بتلي باندك إن فكرينيوها لبالوها لمن ناقر بدرقيت ياتشي إهودك إن كساعت سالون بيت قبتو سي كمت جن بالوها أونتون اندمي در سبت إرقيت إنيو نج بچالتشو منقرولو كمن ناقر اندي كوتب بملك تاسرداتشو باريو يتترات رو يلم فكرتاقن بنقاتاو سنو بال ودسراكي هيدبوالا تبقى فكرينيوان يسدبنا داور ردكبت كتلوم يتبقى دموزون ستا وطا ستلو عالوط عمبرو بدفرتنا قرات بفتنات كاسا ودا اوريتك ايرو تلانت اودش هالو يالاتن فكرتاقن زاريقن تقلاتوا هنو لبالوا تناقرو تداروان كبت ابت ابوهلا اندميوت انقرات سلزي يبالوا كسرا من ملشا ساعد درسو اسكميوت ادرس عطان ناقرين بلو عفيز ابات اللمنجو تقودتجو اكور رفجو جن يتين يوم منغد حاسابون اندماسك ايرو استاوكا راسوا اونتون لبالوا نقرا يميمت اول لمكابل وسنج كاكنو اسر ساعت بلاي لبالوا دولا سلالمتا تولو بيت انديمت اعطا يكتشو بال اسر ساعت كارباس من تلايسي متاقن فكرتا ساعت تهون اسكرينو ناقنيو سبورتا سريوها يفكرتا فكرينيا لمر ماريو بدفرت منا قرون إلات سلتقاجو لبالوا دولات ارتا كسوغار ينبراتن دبك فكر جنينيو نسلانا قريتشو الزاو قلوات نوبلو بنديد يفكر تبال يون الجلال بليلا بكل يلك أبرسن سرعات كتتنا كقبوالام يفكر تبال عالقدلكم بلو عط انكروهي كراكرال يبوليس مرمرا بالات كنزي هولت سوج مانن دقدلات لما تارات سراحشون قطلو كن يفكر تبال قلواتا الاميل عالو بالتا بستو ببيتو حزنون ارفت مادرق سكاكتو درس بالوا غوري بيت زمد قوات دنيا ولو فرد بيت
قداي بتشاسه هون بزبر كات تاسمه وطلت عنقت اسدفوت قرأت قابا بليلا بكل سبورتا سريو فكرينوا بدرقاقامي بمدول إيزاتا اندمي قلو ينقروال يهولتونم أمرو يمياسا الرفو يبوليس يمر مراوت اتتراكو ونتن يا قداي اتاوكك انقن بزو سووش تدنكو كنزي ولا سووش محاكل قداي اندوهن ببوليس يتدرس بتقن بالو سايون راسو فكرينيا تبيي سبورتا سريو مونو بوليس براسو مرمرا تكنيك يمجر رشاو تيسي درسوغن لما جمّر يعجزي بنس عنات تنفسم سبورتا سريو لكدنا ودوهالا لملس بماشي لبتو ليتا سيرقا قطبتغن بمجر رشا يأمنت كيداتك عالون ساتم تاديا يانلت كبيت وات عبلا لتابار رو بسيت موكر اندما يوات اكنا قرات بوالا لبالوا اونتو نقرا نسعى موت اتمفن لقوان يترداو بسلق دولا ست رو نبر سلقون كزقاتشو بوالا حساوا اللياسك ايرات موكرو عالتساك عالتم زاري كزيبيت توت عالة ست لوغن لو السانيوا كت عطبلو ياسبون عرمنياوي تقبارون اجيق عسك اكيبونا ملكو فسامم بال ميستون كمات اعطو بلاي كميستو موت بوالا تايزو يمت عبت شجرنا يسمهولو يبلت لبون سبرو يميستو مموت ساينس قداي تبلو متطرطرو كبار نبر يهم هونو يميوداتنا يميساسالات ميستو دراما ستسرابت اند نبر ماوك لسوك اللال نبرم يهونو هلو هونو بمچ الرشا نزاو التوال يه يمت عبنيال بلا يالتبك اچو ميست بكل مچ عاسي تراتنا اندمي وداسي نقرات ينبرو سو موتوان عفنو تال يه يسبورتا سرريو عصاف فارينا چكاني تمولا بت تقبار بوليس لاك عبي هكب مستد بوليس تقبيون كتاتلو بت ودمار رميا بيت قبتوال هولي من قدي كاية تاريكو چاچ مجرشالا يانسان من وعي باچو تقامي مكراس سابو چالو كنزي موست ازاري والي تاريكو بالا تاريكو چاچن اندائنو چوناچو انقدي بالا تاريكو چاچن يتقنائيو تسبورت بيتنو يسبورتا سرريو عنبر بيتامنسا سايهوني تا ازيو اغراتشن است بزو يسبورت مواكلات عالو بزو جيم يسرباتشو بوتو يجيم مواكلات عالونا ازاو است بزو بالا تدار سيتوش كبدات اللي مكنسي قبالو انديوم بالا تدارون روش يقبالو نا جيم ساووش سبورت سرطاو اندهيدونو بكا يا بوتا يتمسرطاو نقرقن لكي علونو نقروشن بزو زي الناس تولالن بالت داروش يا قبو سيتوش كا وندوش غا يا قبو وندوش كا يريلو سيتوش غا لكي علونو نقرن يادر قالو بس فيو اندزينا بوتاوش لا هي نقر استوالالنا عند نقر يتسرالت عالامالو مكنياتالو ساووشم مميهدو بات لزا مكنياتو اني سبورت لسارا سبورت بيسي هيد سبورت سيرتشينو مملس يالبي ساو راسون كالا كبرة تدارون راسون وميا كبرو تدارون ما كبر دمو راسن ما كبرنو نان دزينة بوتاو تشلاي لكي هلونو نگروش بس فاتي كهي دارلو بالت دار ساووش بالت دار موناتشون زابو تالا يرسو تال ما يقبو نگروشن سيادر قولنا يالنا سبورت لمسراتنا ومن هيدو سبورتاتشن سرتنو مملس يالبي نا سبورت بيتوچن لمن علاما موالن دالباچو ساو يهدبتن علاما فصمونو ممطات ياللبس سبورت لي سارا يهد بالات دار واي سبورت لي سارا يهدچ بالات دار سبورتوان سرتا واي سبورتون سرتو نو ودا يبيتاچو مملس ياللباچو انجي لك يالونا منجر لاي مهد بالات دار هونو كتداراچو وجي ليلا بوتا مهد اسفلاغي ادلم مكنياتوم سبورت ماكلات لاي بتام اندزي نغر بسفيو يميتاي گوداي سلهونا مالتنو ሌላው ከዛሬ ባለ ታሪኮቻችን ምንረዳው ይሄ ሚስቱን ያጣው አባል በጣም ያሳዝን ባል ነው የደረሰበት ነገር የገጠመው ነገር እጅግ በጣም ልብ የሚሰብር ነው የደረሰበት ሀዘን ግን ለሱ ለማዘን በቂው ነበር በጣም ከፍተኛ ሀዘን የጨመረበት ነገር ሳይገድል ገለሃል ተብሎ
يتوقسبت سوتش ያገለሉት ሌላው ይቅር እንደማንኛውም በሀገራችን በተለመደው የሐዘንን ሂደት ላይ ሰዎች ይመጣሉ ያመሻሉ ይጫወታሉ ሰልስት ምናምን እየተባለ እስከ 80 40 ምናምን እየተባለ አሉ ስርዓቶች አሉን ባህሎች አሉን እናደርጋቸው ያ ሰው እንዲጽናናም ይጠቅሙት ማለት ነው ያንን ወግ ባህልና ክብር እንኳን የተነፈገው ገለሃል ተብሎ ነው ሚስቱን ቀብሮ ሲመለስ የሚያናገረው ሰው እስከሚጠፋ ድረስ ምክንያቱም ገሏል ተብሎ ስለታሰበ ከዚህ ምንማረው ነገር ምንድነው አንድ ነገር እርግጠኛ ሳንሆን እኛ ባመን ነው በፈለግ ነው መንገድ ይሄንን ያክል ውሳኔ ወስነን ከሌ ነው እንዲህ ያደረገው ብለን ምርመራ ሳይካሄድ ህግ ሳያጣራው ምንም ነገር ሳናቅ እንትና አድርጓል ተብለን አንድ ላይ ሆነን በጅምላ አንድ ላይ ተደራጅተን ሰው ላይ ምንፈርደው ነገር እንዳናደርግ ትልቅ ትምህርት የሚሰጠን ታሪክ ነው አሁን ደግሞ በተለያዩ ሚዲያዎች የምንመለከታቸው ነገሮች አሉ ሰዎች እነተን ሳያቁ አስተያየት የሚሰጡበት በጣም የሚያሳዝኑ ኮሜንቶችን ለሰዎች ልብን የሚሰብሩ ነገሮችን የሚያደርጉበት ለዚህ ነው አትፍረድ ይፈረድ በሃል የሚለው የፈጣሪ ቃል ምንድነው እነተን ሳናቅ ሳንረዳ ያንድን ወገን ብቻ አይተን በጣም ብዙ ጊዜ የምንሰጣቸው አስተያየቶች በርግጥ ያንን ሰው ለሰው ሰነ ሰዓት ሊያሳዝኑት ይችላሉ ለኛ ግን እንደሰው ትክክለኛ አስተሳሰብ አይደለም መረጋጋት እውነትን ለማወቅ ጥረት ማድረግ ከዛ በተጨማሪ ደግሞ ሁላችንም አይምሮ የተሰጠን ለማገናዘብ ነው የማይሆን ነገር ስንመለከት አንቺን ሰምቼ ሌላ ሰው ላይ መፍረድ የለብኝም የራሴ አይምሮ የተሰጠኝ እኔ ራሴ እንዳስብ ነው እኔ ራሴ እንዳገናዝብና ይሄ ነገር ልክ ነው ልክ አይደለም እንዲባል ነው ሁላችንም ለየብቻ አይምሮ የተሰጠን እንጂ አንዱ ያለውን ነገር እንድንከተል ቢሆንም አኖሩ አንድ አይምሮ ነበር ለሁላችንም የሚሰጠን ስለዚህ ሰው ላይ ከመፍረዳችን በፊት ፈርደን ደግሞ የምናሳየው ለዛ ፊት የምንሰጠው ያንን ሰው ትሪት የምናደርግበት መንገድ ልክ አይደለምና ከዚህ ታሪክ ተምረን አንድ ነገር ስንሰማ የተሰጠንን አይምሮ ተጠቅመን ብናገናዝብ መልካም ነው የሰው ነገር ሰምተን ብቻ ዘለን ሄደን እዛ ሰው ላይ መፍረድ አግባብ አይደለም ለራሳችንም የሚጠቅመን ባህሪ አይደለም ያ ሁልጊዜም ስርቆት ከሰው በታችን የሚያረገን ሌብነት አያከብርም ለምሳሌ አሁን ይሄ ስፖርት አሰሪ ስፖርት በሚያሰራበት ወቅት ክብሩን ጠብቆ ሚኖር ሰው ነበር ስፖርት ያሰራል ገንዘብን ያገኛል ምንም እንትን ችግር የነበረበት ሰው አይደለም ነገር ግን ከዚች ሴት ጋር ተገናኝቶ ራሱን አውርዶ ጥበቃ ነው የሆነው ከስፖርት አሰሪነት እሷን የሚያሰራ ሰው የነበረ ሰው እላፊ ጥቅምን ለማግኘት እላፊ ነገርን ለማግኘት ሄዶ ቤቷ ጥበቃ ነው የሆነውና አንዳንድ ጊዜ ስንሰርቅ የራሳችን ያልሆነ ነገር ስንመኝ በጣም ከፍ ያለ ነገር ስንመኝ ስግብግብነትና ሆዳምነት ሲበዛ የበታች ነው የምንሆነው ራሳችንን ፈቅደን የበታች ነው የምናረገው ራሳችንን ፈቅደን ይሄ ከሰው ያነሰ ሰው ነው የምንሆነው ምክንያቱም ሰው ሌባ ሆኖ ሊከበር አይችልም ሰርቆ ሊከበር አይችልም ይቺ ሴት ባለትዳር ነች እሱ ደግሞ የገባው ስርቆት ነው ስርቆት ገብቶ ደግሞ በክብር ባል ሆኖ ሊኖር ስለማይችል ነው ጥበቃ ሆኖ የገባው ስለዚህ ልክ ያልሆነ ነገርን ባደረግን ሰዓት ይሄ ተደባብቀን የተደበቁ ነገሮችን ባረግን ሰዓት ከክብራችን ነው የምንወርደው መጀመሪያ ካለነው ከነበርነው ጥሩ ህይወት ነው ወርደን ዝቅ ብለን የማይገባን ኑሮ የምንኖረው ልክ እንደዚህኛው ባለ ታሪካችን ማለት ነው ይህ ባለ ታሪካችን ስፖርት አሰሪ ነበር ነገር ግን አላስፈላጊ ነገር በመፈለጉ ብቻ የሱ ያልሆነ ነገርን በመመኘት ብቻ ጥበቃ ሆኗልና ሁልጊዜም ከማንነታችን በታች ልንመላለስ የምንችለው የኛ ያልሆነን ነገር ስንመኝ ነው ከልክ በላይ ሆዳም ስንሆን ስግብግብ ስንሆን ነው እንደዚህ የምንሆነውና ሰው ራሱን አክብሮ የሚኖረው የራሱን ብቻ ከፈለገ ነው የሰውን ከፈለግን ሁሌም የበታች ነው የምንሆነው ከዛ በተጨማሪ ባልሽው ላይ ለመጨመር ይሄ ትውልድ የሚያበላሽ አስተሳሰብ አለ የሰው መቀማት የሰውን መፈለግ አንድ ሰው ቁጭ ብሎ የሰውን ህይወት አዚፊያ ሰውዬ ቁጭ ብሎ እንዳገኘ ወይም ያቺ ሴትዮ ሀብት ንብረቷን በህይወቷ የተሳካላትን ወይም የተሳካላትን ነገር ቁጭ ብሎ እንዳገኘው አንድ ሰው የለፋበትን ነገር መሀል ላይ ገብቶ ያንን ይዞ ማስቀጠል የሚል አስተሳሰብ ያለው ሰው የፈጠረው ችግር ነው የዛሬው ችግር ይሄ ግለሰብ እሷ በእድሜ ከሱ ትበልጣለች ልጆች አሳድጋ ለቁም ነገር አድርሳ የምትኖር ሴት ናት ስራ ሰርታ ደክሟት እረፍት የፈለገች ወይንም ደግሞ ለጡረታ ራሷን ያዘጋጀች ሴት ናት
እዚህ ጋር ስንመለከት እንደዚህ እሱ ደግሞ ስፖርት አሰሪው ደግሞ በራሱ አስተሳሰብና ግምት የባሏን ህይወት ያገኛል ምክንያቱም ንብረት ተካፈይና አብረን እንኖር ሲላት ምን ያህል መንገድ ከሷ ጋር አብሮ ለመሄድ አስቦ ነው ምን ያህልስ የእውነት ወዷት ከሷ ጋር ለመኖር ፈልጎ ነው ወይስ ያንን ግማሽ ይዛመት መጣውን የዚህን የግለሰቡን ሀብት ንብረት ተካፍሎ ለመሄድ አስቦ ነው ሌላ አጀንዳ ነው ስለዚህ ትውልድን የሚቀጥፍ ትውልድ እንዳይሰራ እንዳያድግ እንዳይለወጥ ከሚያደርጉ አስተሳሰቦች መካከል አንዱ ይሄኛው ነው ቁጭ ብሎ የሰውን ማሰብ የሰውን ካልኩሌት ማድረግ ከዚህ በፊትም የነበረ አስተሳሰብ ነው አሁንም አለ ወደፊትም የሚቀጥል ሐሳብ ነው ይሄንን ግን እንዴት አርጎ መቀነስ ይቻላል ሲባል ትልቁ ኃላፊነት ወላጅ ጋር ነው ያለው ከወላጅ ቀጥሎ ደግሞ ትምህርት ቤት ውስጥ ነው ያለው ሰው የራሱን አክብሮ የራሱን በላቡ ሰርቶ ጥሮ ግሮ ማደግ የትም መድረስ እንደሚቻል ቤት ውስጥ ነው የሚማሩት ልጆች ከዛ በተጨማሪ ደግሞ ትምህርት ቤት ውስጥ ነው ቀማኛ የሆነ የሰው አሳዳጅ የሆነ የልመና መንፈስ ይሄ ሁሉ ጊዜ ምጽዋት እየጠበቀ የሚጠብ ሚኖርን አይነት ወጣት አርጎ ወጣትን ለማሳደግ እጅግ በጣም ከባድ ነው ቤት ውስጥም ይሄንን ያስተማሩ የሚያሳድጉ አንዳንድ ወላጆች አሉ የሀብታም ልጅ ካገባ የሀብታም ልጅ ካገባሽ የሀብታም ልጅ ጓደኛ ከሆንክ ሂድና ከሀብታም ጋር ተጠጋ ምንድነው ካለው ተወለድ ካለው ተጠጋ የሚባልም አባባል አለ ሰው ራሱ ሀብታም መሆን ይችላል ከማንም ጋር መጠጋትም ከማንም ጋር መወለድም አይጠበቅበትም ፈጣሪ ሲፈጥረው ሙሉ አርጎ ነው የፈጠረው ራሱ ሰርቶ ራሱ የሚፈልገውን ነገር መሆን ይችላል እኔ የምፈልገውን ለመሆን ከማንም መወለድ ወይንም ከማንም መጠጋት አይጠበቅብኝም የምፈልገውን ነገር እንዳደርግ አርጎ ፈጣሪ ይፈጥሮኛል ስለዚህ የምፈልገውን ሆናለሁ ብዬ ነው ማምነው አይደል ሁላችንም እንደዛ ነው እናምነው እንዴት ልጁን ሰው ሂድና ካለው ተጠጋ ሂድና እንደዚህ አድርግ ይያለ ፑሽ ያደርጋል ይሄ ትልቅ ኃላፊነት ያለው ወላጆች ጋር ነው ወላጅ በዛ አይነት መንገድ ያሳደገው አንተ ትችላለህ ብሎ ያሳደገው ልጅ በምንም አይነት የልመና የቀማኛነት አይነት አስተሳሰብ ሊኖረው አይችልም ሰርቶ የሚፈልገው ቦታ ጋር እንደሚደርስ ያውቃል ይሄ ትልቅ ያስተሳሰብ እና ያመለካከት ልዩነት የሚያመጣው ችግር ነው አንዱ ችግር ነው ሙሉ ለሙሉም ባይሆን ከዛ ውጪ የራስ መተማመንን ስሜት በተለይ እንደ ወንድ ልጅ ሆኖ በጣም ይጎዳል ወንድ ልጅ ሆኖ ሄዶ ባለትዳር አፋቶ ከዛ ቀጥሎ ያንን ሀብት ንብረት ከሷ ጋር ሆኖ ለመኖር ማሰብ ማለት እንደ ወንድ ምን አይነት ያስተሳሰብ ዝቅጠት ነው በጣም ከባድ ነው በተለይ ወንድ ልጆችን የሚያሳድጉ እናቶች ወንድ ሆነው እንዲኖሩ ማድረግ መቻል አለባቸው ወንድነት አንዱ ትልቅ መገለጫው ደግሞ በራሱ ሰርቶ ወይንም ተምሮ ወይም የሙያ ባለቤት ሆኖ መኖር ነው እንጂ ሴት ተጠግቶ ሊያውም ከሱ እድሜ የምትበልጥ ሴት የሷን ንብረት ተማምኖ ምናምን መኖር ትክክል አይደለም ወንድ ልጆችን ወንድ አድርገው የሚያሳድጉ ትልቅ ኃላፊነት የሚሰማቸው እናቶችን የነሱን ልምድም መካፈል ይቻላል እንዴት አርጋ እንደምታሳድግ ማጣቀናት ወይንም አባት ማለት ነው እንግዲህ እቺ ባለ ታሪካችን የተለያዩ ምልክት ይታይባት ነበር ባሏ የተለያዩ ምልክቶች ነበር የሚያይባት ድብርት ውስጥ ገባ ነበር በጣም ትጨናነቅ ነበር ተኝታ ነበር የምትውለውና እንደዚህ አይነት ምልክቶች ሳይባት ነበር ስፖርት ሂጂ ብሎ ስፖርት ቤት ያስገባት የነበረውና ምክንያቱም ደግሞ ምንድነው ይሄ በነበራት በሰውነቷ ክብደት ይሄ የእድሜ ቁጥር መጨመር እሱ ሁሉ ነገር ነበር የሚያሳስባት አንዳንድ ጊዜ ሰዎች በተሰጠን እድሜ ተመስገን ብለን ነው መኖር ያለብን ለምሳሌ በሀያ ቤት ውስጥ ያሉ ሴቶች ሀያ ቤት ውስጥ ይሄ የማግባት አዲስ ትዳርን የመውለድን ይሄኛውን መንገድ ተደስተውበት ነው ሊያልፉት የሚገባው ልክ አሁን እንደዚች ባለ ታሪካችን ደግሞ እድሜ ከፍ እያለ ሲሄድ ደግሞ በልጆቿ መደሰት ትችላለች ሰው ባለው ነገር መደሰት ይችላል በደረሰበት ነገር ሰው እድሜው 40 እና ከዛ በላይ ሲደርስ ልጆች ይኖሩታል እነሱን እያየ ማመስገን መቻል አለበት ምክንያቱም ሰው እድሜ ተሰጥቶት ነው እዛ ደረጃ ላይ የደረሰውና ልጅንም ሊያየ ቻለውና እድሜ ሄደ ሄን ሳልሰራ ከማለት በደረስንበት ሰዓት መስራት ያሉብንን ስራዎች መስራት ነው እንጂ ባለፈ ነገር መቆጨት አያስፈልግም በሄደው እድሜያችን ማዘን አያስፈልግም ምክንያቱም ባለንበት ሰዓት ላይ ምንድነው ማድረግ ያለብኝ ምንድነው ከዚህ በኋላ መስራት ያለብኝ ብለን በዛ ነገር ደስተኛ ልንሆን ነው የሚገባው ከዛ ደግሞ በዛ እድሜያችን ላይ መስራት ያለብንን ነገር መስራት ነው ያለብን ሲቀጥል ደግሞ በተሰጠን እድሜ ባለንበት ጊዜ አመስጋኝ ነው መሆን ያለብን ምክንያቱም እድሜው ዝም ብሎ አይሄድም ይቺ ሴት አግብታለች ልጆች ይኖራሉ ስለዚህ በዛ ትደሰታለች ማለት ነው ግን እድሜ ሄደ ብቻ ብላ ካዘነች
باللات نجر يهولو جزء عورات بنورة تدارو تدارو بمقوياتو ترو تدارو است بمهونا عمس قين عدد لتش مالتنا بزات تدارو است بافرات شاچولجوج عمس قين عدد لتش مالتنا نا باللن نجر دستين يمهون مثلا لبن هين سال سرا هين سال سرا هير مهير بن هين على دركم مالت من مقوجات مثلا لبن بتكوت جن كتر ويدا مو جن كتر بجبان كتر زارين مياتانو تلهون من نيدو مالتنا አንዳንድ ጊዜ ካጣነው በላይ ደግሞ ያለን ነገር ብዙ ነውና ባለን ነገር ማመስገን መቻል አለብን። ልክ ነው አሁን አንቺ እንዳልሽው ባልዮ ማስተዋል የነበረበትን ባህሪ አሁንም በሚስቶቻቸው ላይ ማስተዋል ያለባቸው ሰዎች ይኖራሉ ፕሮግራማችንን የሚከታተሉ ማለት ነው። ለምሳሌ ስራ አቆማለሁ ብላ ድንገት ካቆመች በኋላ መብቷ ነው ወይንም ፍላጎቷ ከሆነ ያን ማረክ ትችላለች። ግን በትክክል የምትፈልገውን ነገር አታቀም ነበር ይላልሱ። ስራ ያቆመችው ለማረፍ ነው ነገር ግን ተቆጭ ነበር ይላል። ቤት ውስጥ ተቀመጣለች ደበረኝ ብላ ተደውልልኝ ነበር አለሱ ስራ ቦታ ሆኖ። ከዛ ውጪ በፊት በሰዓቷ ተኝታ በሰዓቷ ተነሳለች። ስራ ካቆመች በኋላ ግን ማታ በጣም ታመሻለች ጧት ደግሞ እስከ 6 ሰዓት ምናምን ተኛለች እስከ ምሳ ሰዓት ማለት ነው። እነዚህ ስሜቶች የመረበሽ በትክክል የማሰብ የምትፈልገውን አለማወቅ የተለያዩ ነገሮች ድምር ውጤቶች ናቸው ያችን ሰው ወደ ሌላ ነገር እየቀየራት ነው። በተመሳሳይ ሁኔታ ሰዎች ባህሪያቸው በቤት ውስጥ ሲቀየር ወደ ጭንቀት ወደ ድብርት ስሜት ድባቴ ነው የሚባለው አይደል ወደ እንደዛ አይነት ነገር እየሄዱ ሲመጡ ሰዎችን ማውቀስ ቀላል ነው። አንቺ ሰነፍነሽ አንቺ እንደዚህ አታረጊ ማለት በጣም ቀላል ነው። የገቡበትን ችግር አንደርስታንድ አድርጎ ግን እነሱን ለመርዳት መሞከር ባለሙያ ጋር መውሰድ ግን ቤተሰቡን ሁሉ ማዳን ነው ያችን ሰው ብቻ አይደለም። እንመለከታለን እንሰማለን እናያለን። ለምሳሌ ዛሬው ባለ ታሪካችን በቁጭት ምትናገር የነበረው ነገር ምንድነው? ያኔ እንደተጋባን ወደ ውጭ በሄድ ኖሮ ትሏለች ዛሬ ቁጭ ብላ አያት ሊሆን እኮ ደርሰዋል ውጭ ሀገር በኖሮን በሄደም ኑራችንን ባደረግ ኖሮ ትሏለች። ትቀጥልና ደግሞ አንተም ባላገባ ኖሮና እንደዚህ በተማርኩ ኖሮ እንዲሆን ነበር ትሏለች። ያ ማለት አሁን ያለችበትን ማንነት መቀበል አቅቷታል ማለት ነው። ተቆጭታለች ወደኋላ ሄዳ ብዙ ነገር ያበላሸች ነው የሚመስላት ወይም ፈጣሪ የሰጣትን በረከት ጸጋ ማየት አልቻለችም። ለምን ማየት አልቻልሽም ብሎ መውቀስ መፍትሄ አይሆንም። መፍትሄ ሊሆን የሚችለው ተረብሻለች የረበሻትን ነገር ምን እንደሆነ ራሷን እንድትቀበል እንድትወድ የረገጠችው መሬት ያለችበት ሁኔታ ለሷ ምን ማለት እንደሆነ የሚያሳያት እርዳታ ነው የምትፈልገው እንጂ መወቀስ አይደለም። ብዙ ጊዜ የተመርክተሽ ከሆነ እንደዚህ አይነት ነገር የሚሉ ሴቶች እኮ ሩቅ አይደሉም አይደል በህይወታችን ይገጥሙናል። በቃ ያሉበት ቦታ ይከሰረ እንደሆነ ጥሩ ቦታ እኮ ነው ያሉት እንግዲህ በጤና መኖርን የመሰለ ትልቅ ነገር የለም ግን የከሰሩ የሚመስላቸው እናንተን ወልጄ ነው የሚሉ እናቶች አሉ። እኔ አንተን ባላገባ ኖሮ እንዲሆን ነበር ብሎ ባላቸውንም ይወቅሳሉ። ብዙ ታሪኮችን እንመለከታለን። ያ የአይምሮ መረበሽ ነው ብሎ ግን የሚረዳ ሰው በጣም ጥቂት ነው። እንደውም ትወቀሳለች አንቺ አታመሰግኝም አንቺ ተመስገናትም አንቺ እንደዚህ አትይም እንዲህ አለሽ እንዲህ አለሽ ማየት አልቻለችም። ያላትን ነገር ማየት ያልቻለችው ግን እዚሁስ ችግር ስላለ ነው። ታማለች ማለት አይደለም ተረብሻለች ወይንም አልተረዳችም ያን እንድትረዳ እርዳታ ነው የሚያስፈልጋት እንጂ ወቀስ አይደለም። የዛሬ ባለ ታሪካችን እዚህ ሁሉ ነገር ውስጥ ገብታ ጥፋተኛ ናት ተሳስተታለች ብዙ ነገር አድርጋለች ዋጋ አስከፍሏታል። ነገር ግን ገና ከመጀመሪያው እዛ ጋ የተሰማትን ስሜት መግታት ቢቻል ውጪ ያንን አይነት የተተራመሰ ነገር ውስጥ ትገባለች ብዬ አልገምትም። መረበሹ ያመጣው ውጤት ነው አቴንሽን ፍለጋ ከባሏ በታች በእድሜ ሆነ ወጣት ሆነ የሷን የእድሜ ልዩ እንትን የሚያስተካክልላት ሰው ፍለጋ አንዱ ሄደችበት ምክንያት ይሆናል ብለን ልንገምት እንችላለን። ሰዎች እንደዚህ አይነት ነገር ውስጥ ከመግባታቸው በፊት አጠገባቸው ያለን ጓደኛ የትዳር አጋር የተለያየ ሰው ሊሆን ይችላል ህይወታቸው ማመስገን ሲያቀታቸው በረከታቸው ማየት ሲያቀታቸው በእድሜያቸው መደሰትና መርካት ሳይሆን መረበሽን سنመለከትባቸው ባሳለፉት ነገር ቁጭት ሲኖርባቸው ትላንትን መመለስ አይቻልም ግን በትላንት ነገር ዛሬ ላይ ተንገብግበው ዛሬንና ነገን ማበላሸት ሲጀምሩ ቆም ብለን አስተውለን እንደዛ ሰዎች ልረዳቸው ይገባል። ውድ የስሊወት ተከታታዮቻችን በህይወታችን ሁሌም ድባቴ ውስጥ ሊከተን የሚችል ነገር ቢመጣም ያለንን የህይወት በረከት ቆጥረን አመስጋኝ መሆን ይገባናል። በነገራችን ላይ ትዳር ሁሌም ለናከብረው የሚገባ ድንቅ የህይወታችን
ስጦታነው በጊዜያዊ ደስታ ተታለን سنገነባ ይኖርነውን ቤትና ህይወታችንን ማፍረስ ሞኝነት ነው ስንል የዛሬን በዚያ በቃን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።